ሰላም ጤና ይስጥልን፣ እንደምን አላችሁልኝ? እኔ እጅግ በጣም ሰላም ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልኝ ጀግኖቼ። እኔ ተመስገን ደረጀ ይባላለኝ። ከኬንያ ናይሮቢ በስኬታማ ኦፕቲያንስ ቢዝነስ ውስጥ ዝግጁና ቁርጠኛ ሆኜ እየሰራው እገኛለሁ። በኩባንያችን የሰባተኛ ደረጃ አከፋፋይ ነኝ። መልካም፣ አሁን ይዤላችሁ የመጣሁት እንግዲህ ቀጥተኛ ሽያጭ ግብይት ምን ማለት ነው፣ የባለብዙ ደረጃ ግብይት ማለት ምን ማለት ነው፣ ኔትወርክ ማርኬቲንግ ምን ማለት ነው የሚለው በቪዲዮ መልክ ላስረዳችሁ መጥቻለሁ ማለት ነው። መልካም፣ እንግዲህ ግብይትን ስናነሳ አምራችና ተጠቃሚ የሚባሉ ሁለት አካላት እንዳሉ እናውቃለን ማለት ነው። ስለዚህም አምራችና ተጠቃሚን የሚያገናኝ ስርዓት ደግሞ ግብይት ይባላል። ሁለቱን የሚያገናኛቸው ማለት አንድ የሚያደርጋቸው። ስለዚህ በዓለማችን ላይ ደግሞ አሁን በተደረጉ ጥናቶች መሰረት ሁለት አይነት የግብይት አይነቶች አሉ። የመጀመሪያው የዘልማድ ግብይት አይነት ነው። የዘልማድ የግብይት አይነት ምን ይመስላል የሚለውን በመጀመሪያ ደረጃ እንመልከት። በዘልማድ የግብይት አይነት ስንመጣ የመጀመሪያው እዚህ ጋር እንደምንመለከተው አምራች አለ። ምሳሌ ነው የምንወስደው። እዚህ ጋር አምራች አለን፣ እዚህ ጋር ደግሞ ተጠቃሚዎች እኔና እናንተ አለን ማለት ነው። በአምራች እና በተጠቃሚ መካከል ሌሎች ደግሞ የሚመጡ አካላት አሉ። በየትኛው የግብይት አይነት? በዘልማድ የግብይት አይነት ማለት ነው። እነዚህም አካላት የመጀመሪያው አስመጪ ብለን የምንጠራው አካል ነው። እዚህ ጋር አስመጪ ይኖራል ማለት ነው። ሁለተኛው ደግሞ ከአስመጪው ቀጥሎ ደግሞ ጅምላ አከፋፋይ የምንለው አካል ይኖራል ማለት ነው። ከጅምላ አከፋፋይ ቀጥሎ ደግሞ አከፋፋዮች ይኖራሉ ማለት ነው። አከፋፋዮች ደግሞ መልሰው ለሻጮች፣ ለቸርቻሪዎች ይሰጣሉ ማለት ነው። መልካም፣ እንግዲህ በእነዚህ ሂደት ውስጥ አልፎ ነው እዚህ ጋር የተመረተው ምርት ለተጠቃሚ እዚህ ጋር የሚደርሰው ማለት ነው። በዚህ ሂደት ታዲያ አንዱ ለአንዱ ሲያስተላልፍ ለትርፍ የተቋቋሙ ድርጅቶች ስለሆኑ እነዚህም በመሀል ያሉት አካላት የውሃ፣ የመብራት፣ የትራንስፖርት፣ የቤት ኪራይ እያሉ የሰራተኛ እያሉ እዚህ ጋር አንድ ብር የተመረተን ምርት እዚህ ተጠቃሚው ጋር ሲደርስ ግን ምናልባት በእነዚህ ሂደት ሲያልፍ 10 ብርና ከዛ በላይ 100 ብር የተመረተው ምርት ደግሞ 1000 ብርና ከዛም በላይ ሊሆን የሚችልበት ሁኔታ ይኖራል ማለት ነው። ለምሳሌ አድርገን እንውሰድና እዚህ ጋር ይህ ካምፓኒ የሚያመርተው መኪና ነው ብለን ብናስብ፣ ይሄ ካምፓኒ የሚያመርተው መኪና ቢሆን ለዚህ ለአስመጪው ይሰጠዋል። አስመጪውም ለዚህኛው ለጅምላ አከፋፋዩ አከፋፋይ፣ ከዛ ቸርቻሪዎች፣ እሱ መኪና የሚሸጥባቸው ቦታዎች ማለት ነው። እነዚህ ደግሞ እኛ መተን ከነዚህ መኪኖችን ስንገዛ ምናልባት እዚህ ጋር የተመረተው የመኪና ዋጋ እና እኛ የምንገዛበት ግን እጥፍ ሊሆን ይችላል ልዩነቱ ማለት ነው። ለምን? እነዚህ ለትርፍ የተቋቋሙ አካላት ስለሆኑ ማለት ነው። ስለዚህ በዚህ ሂደት አንደኛው የምንጎዳው ጉዳት ምንድን ነው? ምርቶች ውድ ይሆኑብናል ማለት ነው። ሁለተኛው ደግሞ ጉዳቱ ደግሞ ምንድን ነው? ምናልባት ይሄ መኪና ከፋብሪካው ቀጥታ ብንገዛው ኖሮ ምናልባት የስፔር ፓርት ችግር፣ የመገጣጠሚያ ችግሮች ላይኖሩት ይችላሉ። ግን በእነዚህ አካላት ግን ፎርጂድ አካላቶችን እየተኩለት እኛም ምንገዛው ምርት ምንገዛው መኪና ሊሆን ይችላል። አሁን መኪናችን ምሳሌ ነው። ምንገዛው እቃ ፎርጂድ የሆነ የተጓደለ ሊሆን ይችላል ምንገዛው ማለት ነው። በእነዚህ አካላት አንዱ ፎርጂድ ነገርን ያቀርቡልናል ማለት ነው። ሁለተኛው ደግሞ የቱንም ያክል ማስታወቂያ ለምን 10 መኪና አንገዛቸውም? ከነዚህ አካላት 10 መኪና እንኳን ገዝተናቸው ለጓደኞቻችን ብንናገርና ጓደኞቻችን መጥተው ከነሱ መኪና ቢገዟቸው ምንም አይነት ለእኛ የሚከፍሉን ክፍያ አይኖርም ማለት ነው። ለምን? እነዚህ አካላት ለቲቪ፣ ለሬዲዮ የተለያዩ ማስታወቂያ ወጪዎችን ቀድመው ስለሚያወጡ እኔና እናንተ የአፍላፍ ማስታወቂያ እንኳን ብንሰራ ተከፋይ የሚያደርጉበት ስርዓት አይኖርም ማለት ነው። መልካም፣ እንግዲህ በቀጥተኛ ሽያጭ ግብይት ደግሞ እነዚህን አካላት እንዴት ነው የሚያደርገው ታዲያ የሚለውን ደግሞ እናያለን ማለት ነው። እንግዲህ በዘልማድ የግብይት ስርዓት ላይ ስናይ እንግዲህ አምራች እና ተጠቃሚ የሚገናኙበት ስርዓት በጣም ሶፊስቲኬትድ፣ በጣም የተጣበበ ነው ማለት ነው። ምክንያቱም ከአምራቹ በኋላ ብዙ ፕሮሰሶችን አልፎ ነው ተጠቃሚዎች ጋር የሚደርሰው። መልካም፣ በቀጥተኛ ሽያጭ ግብይት ደግሞ ምንድን ነው እንዴት ነው የሚለውን ደግሞ ብንመለከት በቀጥተኛ ሽያጭ ግብይት ውስጥ ስናይ እነዚህ በመሀል ያሉትን አካላት አስመጪ ምናምን ብለን የምንጠራቸውን አካላት ያስወጣና እነዚህን አካላት አስወጥቶ በቀጥታ አምራችና ተጠቃሚ የሚገናኝበት ስርዓት ነው ማለት ነው። አምራቹ አሁንም ቅድም ያየናት መኪና እዚህ አምራች ጋር የምትመረት ይቺ መኪና እዚህ ብትመረት ቢሆን በቀጥታ ካምፓኒው ራሱን ችሎ የተለያዩ ቦታዎች ላይ እራሱ የራሱን ቢሮዎች ይከፍታል። እዚህ ጋር አንድ ቢሮ ቢከፍት፣ እዚህ ጋር ደግሞ ሌላኛ ቢሮ ቢከፍት፣ ሌላኛ ቢሮ ደግሞ ወደዚህ አካባቢ ቢከፍት፣ ሌላኛም ቢሮ እንደዚህ እያለ ቢከፍት
እኛ የሚቀርበን ጋር ሄደን ለምሳሌ ይሄኛው ይቀርበዋል አይደል? ለዚህ ተጠቃሚ ምናልባት ይሄ ተጠቃሚ ደግሞ እዚህ ጋር ቢሆን ምናልባት ይሄኛውን የሚቀርበው። ስለዚህ እኛ ከሚቀርበን ቦታ ሄደን የኩባንያውን ምርቶች መግዛት እንችላለን ማለት ነው፣ በቀጥተኛ ሽያጭ ግብይት። ምክንያቱም በመሀል ያሉ አካላት ስለሌሉ እኛ ምንም የምንጎዳበት ሲስተም ምክንያት አይኖርም ማለት ነው። በዚህ ሂደት አንደኛ ምርቶች በተመጣጣኝ ዋጋ ነው የምናገኘው። ምናልባት ይሄ መኪና 1000 ዶላር ከሆነ የሚሸጠው ምናልባት 1100 ዶላር ሊሸጥልን ይችላል፣ የራሱን ትርፍ ብቻ አስልቶ ማለት ነው። ካምፓኒው ኦሪጂናል መለዋወጫዎችን ነው የምናገኘው ማለት ነው። ምክንያቱም መኪናው ጥራቱን የጠበቀ መኪና ብቻ ነው የምናገኘው ማለት ነው። ተገዝቶ በሁለተኛ ቀን ወይ በሳምንቱ የሚቆም ጋራጅ አስገቡኝ የሚል መኪና አይሆንም ማለት ነው። ሶስተኛው ደግሞ እኔና እናንተ ስንትም መኪና እንግዛ ስንትም የገዛነውን መኪና ወደነው ከሆነ ስለ ድርጅቱ መኪና ማምረት ለጓደኞቻችን የአፍላፍ ማስታወቂያን በመስራት እስከዛሬ የምናደርገው ነው። የአፍላፍ ማስታወቂያን በመስራት ኩባንያው ደግሞ መኪኖች እንዲሸጡለት ስላደረገን እኛ ደንበኞች ለእኛ ተከፋይ ያደርገናል ማለት ነው። ስለዚህ በቀጥተኛ ሽያጭ ግብይት እንግዲህ ሶስት ጥቅሞችን ከዘልማዱ የግብይት ስርዓት እናገኛለን። ምርቶች በተመጣጣኝ ዋጋ እናገኛለን፣ ጥራት ያላቸው ምርቶች እናገኛለን፣ እንደዚሁም ደግሞ ተከፋይ መሆን እንችላለን የአፍላፍ ማስታወቂያ በመስራት ማለት ነው። ስለዚህ ሁላችንም በቀጥተኛ ሽያጭ ግብይት ውስጥ ብንሰራ ያዋጣናል ማለት ነው። ደስ የሚለው ቀጥተኛ ሽያጭ ግብይትን ለመስራት እድሜ አይጠይቅም፣ ጾታ አይጠይቅም፣ የትምህርት ደረጃ አይጠይቅም፣ እንዲሁም ደግሞ ሰዓት አይጠይቅም። በየትኛውም ቦታ በየትኛውም ሰዓት መስራት የምንችለው ነው ማለት ነው። ጠዋት የሚመቸን ከሆነ ጠዋት፣ ቀን የሚመቸን ቀን ቀን፣ ማታ ሌሊት የሚመቸን ሰዓትን መርጠን መስራት እንችላለን ከነዚህ ኩባንያዎች ጋር ማለት ነው። በዓለማችን ላይ ቀጥተኛ ሽያጭ ግብይት ላይ የሚሰሩ ከ5000 በላይ ኩባንያዎች አሉ። ከነዚህ 5000 ኩባንያዎች ደግሞ የእኛም ድርጅት አንዱ ነው ማለት ነው። ኩባንያችን እንግዲህ አሁን ባለው ዳታ መሰረት ከ5000 ኩባንያዎች ውስጥ 11ኛው ትልቅ ግዙፍ ኩባንያ ነው በ23 ዓመታት የስኬት ጉዞ ውስጥ ማለት ነው። በቀጥተኛ ሽያጭ ግብይት እንግዲህ ከተጀመረ ከ60 እና ከ70 ዓመት በላይ ያስቆጠረ የግብይት ስርዓት ነው ማለት ነው። አሜሪካ ውስጥ አሞ የሚባል ኩባንያ ነው ይህንን የቀጥተኛ ሽያጭ ግብይትን የጀመረው ማለት ነው። ስለዚህ ሁላችንም በቀጥተኛ ሽያጭ ግብይት ውስጥ ሰርተን ለብዙ ሰዎች መድረስ እንችላለን፣ ለራሳችን መሆን እንችላለን፣ ብዙ ሰዎች ደግሞ ጤናቸው እንዲጠብቁ ገንዘብ እንዲያገኙ ማድረግ እንችልበታለን ማለት ነው። እንዲሁም ጥራት ያለው ምርት እንዲያገኙ ማድረግ እንችላለን ማለት ነው። ስለዚህ በቀጥተኛ ሽያጭ ግብይት ውስጥ እንስራ፣ አብረን እንደግ፣ አብረን እንለወጥ የሚል መልእክቴን አስተላልፋለሁ። ሴትም ወንድም ህፃንም ትልቅም ሽማግሌ የምንሆን አሮጊት የምንሆን መስራት እንችላለን። ዋናው መስራት ማደግ መለወጥ የምንፈልግ ከሆነ ማለት ነው። ስለዚህ ኩባንያችን ደግሞ እንግዲህ እንዴት ታዲያ መስራት እንችላለን ከዚህ ከእኛ ኩባንያ ጋር የሚለውን ደግሞ በቀጣይ ቪዲዮ ይዤላችሁ መለሳለሁ። አብራችን ቆዩ። ወደ ቻናላችን እንኳን በደህና መጣችሁ። ሰብስክራይብ፣ ላይክ፣ ሼር ማድረጎትን ያስተውሉ።